ቃል ዘያብርሃ የትናንቱ ቀንደኛው ህዋቱ ጫካ የገቡት አጎፍረው ደደቢት ከብረሃው የትግራይን ወጣት አሰባስበው ጸረ ኢትዮጵያ እንዲሆኑ ሰብከው የህዝብን ክፍል አማራውን ጠልተው ኢትዮጵያን ለማፈን የባህር በሯን ለመድፈን ከሻዕቢያ ጋር ተዋውለው ወገን ከወገን አጫርሰው ደም በደም ተጨማልቀው ሀገር ወገንን አጥፍተው ስልጣን ባህል ጨብጠው የኢትዮጵያን ህዝብ ነጥቀውና ዘርፈው በሚሊዮን ሀብት አጋብሰው ከዚያም በኋላ ተቀያየምን ተጣላን በመባል በሚስጥር እስር ቤት ዘብጥ እያወርደዋል በተባለው በወያኔ ማታለያ ድራማ ስልጣን ከጠባብ ትግሬ እጅ እንዳይቀማ በማለት በተለየ ዘር የመጣችሁ መድረክ ሆነ ሌላም ተብላችሁ ኢህአዴግን በማጀብ እውነተኛ ተቃዋሚ እንዳይደርስ በመንከባከብ ወደ ማስከር ተለጣፊ በመፍጠር ስልጣን ከወያኔ ትግሬ እንዲቀር በሀገር በወገን ግፍ የምትሰሩ ወንጀለኞች ተቃዋሚ የምትመስሉ የማታፍሩ አቤት ስያብርሃ የደደቢቱ ሳይበቃ እንደገና ተመልምለህ የመጣው ከሃርቫርድ ተመርቀ የምስጋና ዲግሪ የተሰጠህ የማማ ኢትዮጵያን ባህር በር ስለዘጋህ ምርጥ የኢትዮጵያ ልጆች ለዘላለም ለማጥፋት ክፉ ጨካኛ ውሬ ጎጥን ያደረግህ መሰረት ሌላውን በሆዱ በጥቅም በማሰር አንድነቱን አጥፍታችሁ ክልሉን በመፍጠር ኢትዮጵያ በስም ብቻ እንጂ በይዘት እንዳትኖር ያደረጋችሁ የህዝብ ጠላት ፊታችሁን በጨባጠባችሁ መድረክ ስትሉ በሰው ፊት ኢትዮጵያ የሚለውን እያጠፋችሁ ስታርዱ ከሀገር አስወጥታችሁ ስታሰድዱ ኧረ ተው ይብቃችሁ የሀገር ጠላት አጥፊዎች ጨካኝ ፋሽስት ይሉንታ የለሾች አነፍናፊም ሆዳም ባንዳ አንጎል የለሽ ስልቻን አቆማዳ ከነስዬ አብርሃ ጋር የሆንህ ከባብ እንቁላል እርግብ የጠበቅህ እውነትም ባለአራት እግር አድጊነህ በመጫን የምትኖር ጥሪ ለኢትዮጵያዊ ጀግና እንቢበል ለአገሬ ለነስዬ አብርሃም ጠባብ ትግሬ እንደ አባቶቻችን ተዋግተን እና በልብ መሆኑን ተገንዝበን መለፍለፍ ማውራቱን አቁመን በውል ተደራጅተን ጠቅ አድርገን ታሪክ እንሰራለን ከልብ ታግለን የጠባ ምንዘር ሁሉ አጥፍተን ኢትዮጵያን ነጻ አውጥተን ህዝባችን አስከብረን አወቀና እንላለን እየተማጸን አምላካችንን ኢትዮጵያን ለዘላለም እንዲጠብቅልን።